ትላንትና ለሊት እንግዲህ የተፈጠረውና ደሴ ከተማ ላይ ያላሰባችሁትና መስማትም የሚዘገንናችሁ ነገር ተከስቷል። ይሄ ምንድነው? ደሴ ከተማ ውስጥ እንግዲህ ህዝባችን በአንድነት አብሮ እየበላ አብሮ እየኖረ የደሴ ከተማ ነዋሪ የሆኑት የትግራይ ተወላጆች የኢትዮጵያን መንግስት እየደገፉ እነዚህ ወራሪ ገዳዮች፣ አሸባሪዎች እኛ አይደግፉንም አይወክሉንም ሲሉ የነበሩት ጁንታው የተወሰነ ፓርት የከተማውን ክልል ሰርጎ በመግባት የተቆጣጠሩ እየመሰላቸው እያንዳንዱ የትግራይ ተወላጅ ከደበቀበትና ካስቀመጠበት የመገናኛ ሬዲዮንና ክላሹንና ስናይፐሩን ይዞ ወጥቶ የሀገር መከላከያ ሰራዊትን ከጀርባ መውጋቱን ሊገልጽላችሁ ይወዳለሁ። በተረፈ ሶስተኛ ፖሊስ ጣቢያ ሰኞ ገበያ አካባቢ የሚገኘውንም ፖሊስ ጣቢያ እዛው የከተማ ነዋሪዎች እንደዘረፉ፣ ሌሎች አካባቢዎችም የመንግስት ተቋማትን ለመዝረፍ ሙከራ ሲያደርጉ በቁጥጥር ስር ውለው እርምጃ እንደተወሰደባቸውና ደሴ ከተማ በአሁኑ ሰዓት ሬሳ በሬሳ የሆነችበት ሁኔታ ነው ያለው። ይሄ እንግዲህ መስማትም የማትፈልጉና ያልጠበቃችሁት ነገር ነው የተከሰተው። እነዚህ ማህበረሰቦች እንግዲህ ሌሎች ከተሞች ላይ ኮምቦልቻ አካባቢም አሁንም ደሴ አካባቢም ጥበቃ እየተደረገ ይገኛል። መንግስት አፋጣኝ እርምጃ ካልወሰደ በስተቀር አዲስ አበባም ያሉ የትግራይ ተወላጆች እንዲሁ አይነት ስራ ለመስራት ስለሚችሉ ጥንቃቄ ይደረግ እየተባለ ይገኛል። እያንዳንዱ ዜጋ፣ እያንዳንዱ ኢትዮጵያዊ፣ እያንዳንዱ የትግራይ ተወላጆች መገናኛ ሬዲዮ አላቸው። እያንዳንዱን መኮንኖች ያረፉበት፣ ጋዜጠኞች ያረፉበትን ሆቴል እየመረጡ ሎኬሽን እየላኩ ሲያስደበድቡ እንደነበረ የተደረሰበትና በግልጽ በሀገር መከላከያ ላይ ያስቀመጡትን የቡድን መሳሪያ የነፍስ ወከፍ መሳሪያ አውጥቶ ደሴ ከተማ ውስጥ ተኩስ የከፈቱትና ከጀርባ ልክ ጠላት እንደገባ አስመስሎ ከፍተኛ የሆነ ውዥንብር በከተማ ውስጥ ሲያደርጉ ሌሊቱን እንደነበረ ተደርሶበታል። መንግስት አፋጣኝ እርምጃ እንዲወስድ ከየ አቅጣጫው ሀሳብ አስተያየታቸውን በመስጠት ላይ ይገኛሉ። በአዲስ አበባ ከተማ ውስጥም እንዲህ አይነት ነገር ሊከሰት ስለሚችል፣ በሌሎች ክልሎች ከተሞች ላይ እንዲህ አይነት ድርጊት ሊፈጸም ስለሚችል የክልሉ መንግስትና የፌዴራል መንግስት አፋጣኝ እርምጃ እንዲወስድ ጥሪያችንን እናቀርባለን። በተለይ ደሴ ከተማ ውስጥ ያሉት በአፋጣኝ በፍጥነት ወጥቶ ወደ ካምፕ እንዲገቡና ጥበቃ እንዲደረግባቸው ጦርነቱ እስከሚጠናቀቅ መንግስት ይህን ስራ ካልሰራ በስተቀር ሰራዊታችን ከጀርባ እየተወጋና ከጀርባ እየሞተ እንደሆነ ሁሉም ሀሳብ አስተያየቱን በመስጠት ላይ ይገኛል ማለት ነው። 30,000 የሚደርሱ ደሴ ከተማ ውስጥ ያሉት እያንዳንዳቸው መሳሪያ ይዞ ወጥቶ ከተማውን ሰራዊት እንደገባ ጦር እንደገባ አስመስሎ በቶክስ ያናውጧትን ያደሩ። ይሄም የሆነበት ዋናው ምክንያት ምንድን ነው? የትግራይ ተወላጆች በመገናኛ እየተገናኙ ከነሱ ጋር ደርሰናል ውጡ እየተባሉ እየተነጋገሩ የሰሩት ሴራ መሆኑ ተደርሶበታል። በአሁኑ ሰዓት ኮማንዶና የአማራ ክልል ልዩ ኃይል ከተማውን ተቆጣጥረው ይገኛሉ። ያለ ማንም ፍቃድ ምንም አይነት ሰው